ከሳውዲ አረቢያ ውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ሚኒስቴር ዴኤታ አምባሳደር ተሚሚ አልዶሰሪ ጋር 42,000 ዜጎችን ወደ ሀገር የመመለስ ዘመቻ ስራ መጠናቀቅን፣ በማቆያ ማዕከላትና በእስር ቤቶች ያሉ ዜጎችን በቀጣይ ወደ ሀገር መሸኘት በሚቻልበት መንገድ፣ በማቆያ ማዕከላትና በእስር ቤቶች ያሉ ዜጎችን አያያዝ፣ እንዲሁም የሳውዲ አረቢያ መንግስት ህገ ወጥ ዜጎችን በሚመለከት የሚያካሄደውን የእስር ዘመቻ በተመለከተ ምክክር አድርገዋል። በተጨማሪም ወደ ሀገር መመለስ ፈልገው በተለያዩ ምክንያቶች ወደ ሀገር መመለስ ያልቻሉ በራሳቸው የትኬት ወጪ ያለምንም እስርና ገንዘብ መቀጮ የሳውዲ አረቢያ ምህረትን ተጠቅመው ወደ ሀገራቸው በሚመለሱበት ዙሪያ ምክክር አድርገዋል። ምህረት ተደርጎላቸው ወደ ሀገራቸው እንዲመለሱ ጥያቄው ለንጉስ ሰልማን ቢን አብዱልአዚዝ ቀርቦ ለኢትዮጵያውያን ምህረት አድርገዋል። በቀጣይነት ኤምባሲው የምዝገባ መርሃ ግብር በመክፈት የጉዞ ሂደቱን ይጀምራል። ሰላም ሰላም፣ እንዴት ናችሁ? በቅድሚያ እንኳን ደስ ያላችሁ። በሳውዲ አረቢያ ላይ እንግዲህ ሲጠበቅ የነበረው የምህረት አዋጅ መጥቷል። ያም ያው ህገወጥ ሰዎች ይጋማቸው ያለፈባችሁ ወደቀባችሁ፣ ወደ ሀገር መግባት እየፈለጋችሁ ያልቻላችሁ በራሳችሁ ትኬት እንድትገቡ ማለት ነው። እንግዲህ ይሄንን ደግሞ ሂደቱን ያው ኤምባሲው ካሳወቀ በኋላ ሁላችንም የምንሳተፍ ይሆናል። ለማንኛውም ንጉሱ በዚህ መልኩ ምህረት ማድረጉን ተነግሮናል። በጣም ደስ የሚል ዜና ነው። ከዛ ባሻገር ደግሞ ይኸውላችሁ ቪዲዮን የምታስጠፉ ልጆች ኢትዮጵያዊነት ከዘር በላይ ነው። እኔ ኢትዮጵያን ብሎ የመጣ አከብረዋለሁኝ። ኢትዮጵያን ሊያፈርስ የመጣ ደግሞ ያው ጠላቴ ነው። የትኛውም ዘር ይሁን አያገባኝም። እና እንደሌላ ስታስጠፉ እኔ ዝም ብዬ እጄን አጣጥፌ የምቀመጥ ሰው አይደለሁኝም። ያው እኔም እስከ መጨረሻው ሄጄ ቪዲዮን አስመልሼዋለሁኝ። እና ስታጠፉ ያው እስከ መጨረሻው እናንተም አብራችሁ መሄዳችሁን አትርሱት። እና ማጥፋት አግባብ አይደለም። በተጨማሪ ወደ ሀገር መመለስ ለሚፈልጉ ዜጎች በተለያየ ምክንያት ወደ ሀገር መመለስ ያልቻሉ ሰዎች አሉ። በተለያየ ምክንያት ሲባል በረራ ዝግ ስለሆነ ነው፣ አሻራ ዝግ ስለሆነ፣ ሁለት ነገር ነው። በረራ ዝግ ነው፣ አሻራ ዝግ ነው። ስለዚህ በተለያዩ ምክንያት፣ በዚህ ሁለት ምክንያት ነው ወደ ሀገር መመለስ ያልቻሉ በራሳቸው የትኬት ወጪ ያለምንም እስር ገንዘብ መቀጮ፣ ያለምንም እስር ያለምንም ገንዘብ መቀጮ የሳውዲ አረቢያ ምህረት አዋጅ ተጠቅመው ወደ ሀገራቸው የሚመለሱበት ዙሪያ ምክክር ተደርጓል። ምህረት ተደርጎላቸው ወደ ሀገር እንዲመለሱ ጥያቄውን ለሳውዲ አረቢያ አያችሁ፣ እዚህ ጋር ወሳኙ ፖይንት። ጉዳዮቻችን ስንት ናቸው? ሶስት ናቸው። አንደኛ ወደ ሀገር መመለስ የሚፈልጉ ዜጎች አሉ፣ እነሱ ጉዳይ። ሁለተኛ በእስር ቤት ያሉ ሰዎች አሉ። ሶስተኛ የተፍቲሹ ጉዳይ። ይሄ በጣም ሶስቱ አሰቃይ በጣም ህዝብን ያሰቃየ ነገር ነው። ግራ ያጋባ ተስፋ ያስቆረጠ ነገር ነው። ሶስቱ መሰረታዊ ነገር ናቸው። በተለይ የመጀመሪያው ወደ ሀገር የመግባት ጉዳይ፣ ወደ ሀገር የመግባት ጉዳይ እስረኞችንም በውጭ ያሉትንም ይዞ ስለሚሄድ የመጀመሪያው ጉዳይ በጣም አስፈላጊ ነገር ነው። ምህረት ተደርጎላቸው ወደ ሀገራቸው እንዲመለሱ ጥያቄው ለሳውዲ አረቢያ ንጉስ ሰልማን አይመኒታ በቀደም ምንድን ያለው ተናገር፣ እዚህ ያለ እኔ ከዋሸው ንጉስ ሰልማን መጠየቅ አለበት። እነዚህ ሰዎች ደግ ናቸው፣ እነዚህ ሰዎች መልካም ናቸው፣ እነዚህ ሰዎች አይጨክኑም፣ ንጉሱ ጭካኔ የለባቸውም፣ እጅግ ደግ የደግ ቤተሰቦች ናቸው። የእውነት ነው የምላቸው፣ ከታች ያሉት ናቸው ችግር ያለባቸው እንጂ ንጉሱ 10,000 100,000 ሰው ሚሊየንስ ቢያበላ የማይጠገብ ሰው ነው፣ ልጁንም ጨምሮ። እንደዛ ብዬ ነበር። ንጉሱ ካልተጠየቀ በስተቀር ንጉሱ ተጠይቆ ምህረት አዋጅ ይሰጣሉ እርግጠኛ ነኝ አላልኳችሁ? እቺ መቼ ነው የሰራሁት ቪዲዮ? ትላንትና ወዲያ። አልጋው ራሱ ከተጠየቀ ምህረት አዋጅ ይሰጣል አልኩ? ይሰጣል ብዬ ነው። ሁለቱ አይነጣጠሉም። ቀው በላይ ነው። ሰብአዊ ቀውስ ይፈጠራል። ህፃናት እየሞቱ ነው። በዚህ አጋጣሚ አንድ መናገር ካለብኝ ከአንድ ከዚው የሰማሁት ከዚው ከኮሚኒቲዎች እርዳታ ለሴቶች ሞዴስ ለመስጠት ሄደው እንቺ ሲሏት ምን ላይ አደርገዋለሁ ውስጥ ሱሪስ አለበሰችም ማለት ነው። ያለው ችግር ከምንነግራችሁ በላይ ነው። ዜጎቻችን የምንነግራችሁ በላይ ነው። የኢትዮጵያ መንግስት እንዲህ አይነት በታሪካችን ገጥሞን አያውቅም። የሰው ልጅ ቆሻሻ ላይ ነው ያለው፣ የሚበሉት የለም፣ ረሃብ ነው ያለው፣ ሴቶች እያለቀሱ ነው። በጣም ችግር ላይ ነው ያለው።
የመጨረሻ ማስጠንቀቂያ የምመክራችሁ ነገር ቢኖር አሁን ላይ ቸኩላችሁ አትግቡ። ሳይለይለት ባላችሁበት አጋጣሚ ራሳችሁን ጠብቃችሁ ቆዩ። እጃችሁን ሰጣችሁ አብራችሁ መታሸት አያስፈልግም። አላህ ነገ خير ሌላ ቀን ነው። ሰብር አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያው የእንት ነው የቲክቶክ ካሜራ ነጭ አርጉኛል መሰለኝ ኢትዮጵያዊ ነኝ። እና እኔ የምላችሁ እንግዲህ ኤምባሲው አዲስ ነገር አውጥቷል ካሁን በኋላ ሳውዲ ለሀበሾች ምህረት አዋጅ ምናምን አደረገች ትኬት በነጻ ጠሉ ግን ምን የምትሉ ኤምባሲ ለቀቀብላችሁ የምታሽቀብጡ ኢትዮጵያውያን ሳውዲ እኮ ከዚህ ሰምታ ከዚህ ማስወጣ እኛን ወሬም ከዚህ ሰምታ ከዚህ ማስወጣት ከጀመረች እኮ ቆየች። አባይ ግድብ ካልተለቀቀ ሳውዲ አረቢያ መቼ ሀበሻ ምህረት አታደርግም? ያማቸዋል እንዴ እናንተ ሰዎች እንቅላት የላችሁም እንዴ? እንዴ ካሁን በኋላ አደገ ችግር የለብኝም ብላችሁ ምናምን የምትሉ ሰዎች ማለት ኧረ አርፈ ቁጭ በላ ጎበዝ። በሲስተም ሳውዲ አረቢያ ወጥተሽ ፊት አባይ ካልተለቀቀ መቼም ሳውዲ አረቢያ በቃ እንደውም ጭራሽ ስለ ሳውዲ አረቢያ ሀበሻ አስጠልቷት በቃ እኛ ጥቁሮች አስጠላናት በቃ ማብጎስ ያስወጥ በቃ። ስለዚህ ደግሞ ጥቁር ያው እኔም ነጭ ሆኜ የምሰራው ለዛ ነው። እንደኔ ነጭ ብትሆን አዲ ምንም ችግር የለውም ግን ጥቁር አስጠልቷታል ሳውዲ አረቢያ አስጠልቷታል። አርፈ ተቀመጥ። ምን ራሱ ነበረ እሱም በማስመልከት አሁን የወጣ አዲስ ሰበር መረጃ ነው። እንግዲህ ወደ እናንተ የማደርሳችሁ ሁላችሁም እንደተለመደው ቪዲዮ ላይክ በማድረግ ጀምሩ። ይህንን መረጃ እስከመጨረሻው ምንድነው መስፈርቱ ምንድነው የሚያስፈልገው እንዴት ነው የሚለውን እንድትገነዘቡ እስከ ፍጻሜው አድምጡ። ይህንን መረጃ ደግሞ ለሌሎች ወንድሞች እህቶች እንዲደርስ ሼር አድርጉ። በተለይ ደግሞ በእስር ላይ ስላሉ ዜጎች ስላሉ ሁኔታዎች ዝርዝር መረጃዎችን የማካፍላችሁ ይሆናል ማለት ነው። አሁን ከደቂቃዎች በፊት ሪያድ ኤምባሲ እንዲሁም ደግሞ በውጭ ጉዳይ ሚኒስተር ስፒክን ኦፈርስ ወይም ደግሞ ቃል አቀባይ በኩል የወጡ መረጃዎችን ነው ወደ እናንተ የማደርሰው። እንኳን ደስ ያላችሁ በድጋሚ እያልኩኝ ወደ ዘገባው ሄዳለሁ ማለት ነው። ከዛም በኋላ ያሉ ሁኔታዎችና ትንታኔዎችን ደግሞ እንደ ወትሮ ሁሉ የማደርሳችሁ ይሆናል። ከአንድ ሰዓት በፊት ይመስለኛል በቀጥታ ስርጭት መልካም መረጃን አድርሻችሁ እንደወጣሁና ተመልሼ እንደመጣ ገልጬላችሁ ነበር። እንግዲህ ወደ መረጃው ስናመራ እንደሚታወቀው በሳውዲ አረቢያ በርካታ ዜጎች በራሳቸው ወጪ ትኬት ቆርጠው መግባት ፍላጎት እንዳላቸው የሚታወቅ ጉዳይ ነው። በዚህም እንግዲህ ከደቂቃዎች በፊት የወጣው መረጃ እንደሚያሳየው ክቡር አምባሳደር ሌንጮ ባቲ ከሳውዲ አረቢያ የውጭ ጉዳይ ሚኒስተር ዴታ ጋር ዜጎችን ወደ ሀገር የመመለስ ዘመቻ እንዲሁም ደግሞ የዜጎችን አያያዝና ለብዙ ጊዜ ሲጠበቅ የነበረውን ከሳውዲ አረቢያ መውጣት ያልቻሉ ዜጎች የምህረት ጥያቄ ዙሪያ ላይ ምክክር አድርገዋል ማለት ነው። በሳውዲ አረቢያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ ከሳውዲ አረቢያ የውጭ ጉዳይ ሚኒስተር የቆንስላ ጉዳዮች ሚኒስተር ዴታ አምባሳደር ተሚም አልደውሰሪ ጋር 42,000 የሚሆኑ ዜጎችን ወደ ሀገር የመመለስ ዘመቻ ስራ መጠናቀቅን በማቆያ ማዕከላትን በእስር ቤት ያሉ ዜጎችን በቀጣይ ወደ ሀገር መሸኘት የሚቻልበት መንገድን እንዲሁም በማቆያ ማዕከላት በእስር ቤት ያሉ ዜጎች አያያዝን በተመለከተ እንዲሁም የሳውዲ አረቢያ መንግስት ህገወጥ ዜጎችን በሚመለከት በሚያካሄደው የእስር ዘመቻን በተመለከተ ምክክር እንዳደረጉ ተጠቅሷል ማለት ነው። በተጨማሪም ወደ ሀገር መመለስ ፈልገው በተለያዩ ምክንያቶች ወደ ሀገር መመለስ ያልቻሉ በራሳቸው የትኬት ወጪ ያለምንም እስርና ገንዘብ መቀጮ የሳውዲ አረቢያ ምህረትን ተጠቅመው ወደ ሀገራቸው በሚመለሱበት ዙሪያ ላይ ምክክር ተደርጓል ማለት ነው። ምህረት ተደርጎላቸው ወደ ሀገራቸው እንዲመለሱ ጥያቄውን ለሳውዲ አረቢያ ንጉስ ሰልማን ቢን አብደል አዚዝ ቀርቦ ለኢትዮጵያውያን ምህረት አድርገዋል። በቀጣይም ኤምባሲው የምዝገባ መርሃ ግብር በመክፈት የጉዞ ሂደቱን ይጀምራል ይላል አሁን የደረሰን ሰበር ዜና። እንኳን ደስ ያላችሁ እንኳን ደስ ያለን ለማለት